ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? ዩቲዩባችንን ሰብስክራይብ ማድረግ እንዳትዘነጉ። እስራኤል በትናንትናው ዕለት ብቻ በ1000 የጋዛ ኢላማዎች ላይ የአየር ድብደባ ፈጽማለች። ሐማስ ባሳለፍነው ቅዳሜ በእስራኤል ላይ ያልተጠበቀና ድንገተኛ ጥቃት መሰንዘሩን ተከትሎ በእስራኤልና በፍልስጤም መካከል የተጀመረው ጦርነት ዛሬ 4ኛ ቀኑን ይዟል። በሐማስ ጥቃትና በእስራኤል የአየር ድብደባ ከሁለቱም ወገኖች የሞቱ ቁጥር ከ2000 በላይ መሆኑ ተነግሯል። የእስራኤል መከላከያ ኃይል በወጣው መረጃ መሠረት በሐማስ ጥቃት የሞቱ እስራኤላውያን 1200 በላይ ሲሆኑ ከ2000 በላይ ሰዎች ደግሞ ቆስለዋል። በእስራኤል ከተገደሉ ሰዎች መካከል የአርጀንቲና፣ የካምቦዲያ፣ የኢትዮጵያና የአሜሪካን ጨምሮ የሌሎች ሀገራት ዜጎችም ይገኙበታል። አሜሪካ በሐማስ ጥቃት 11 ዜጎቿ እንደተገደሉባት ትናንት አስታውቃለች። የፍልስጤም ባለስልጣናት በሰጡት መረጃ ደግሞ በእስራኤል የአየር ድብደባ የሞቱ ፍልስጤማውያን ቁጥር ከ1000 በላይ መድረሱን የገለጹ ሲሆን ቁጥሩ ሕፃናትና ሴቶችንም ይጨምራል። የተመድ የስደተኞች ኤጀንሲ እንዳስታወቀው በእስራኤል የአየር ድብደባ 187,000 ሰዎች ከጋዛ መፈናቀላቸውና ከእነዚህም 137,000 ሰዎች በ84 ትምህርት ቤቶች ውስጥ መጠለላቸውን አስታውቀዋል። እስራኤል በጋዛ የተካሄደውን የአየር ድብደባ የቀጠለች ሲሆን አዳሩን ባካሄደችው የአየር ድብደባ 2 የፍልስጤምን ጋዜጠኞች ተገድለዋል። እስራኤል በትናንትናው ዕለት ብቻ በጋዛ ውስጥ በሚገኙ 1000 የሐማስ ኢላማዎች ላይ የአየር ድብደባ መፈጸሟ ተረጋግጧል። የእስራኤል ጠቅላይ ሚኒስትርን ቤንያሚን ኔታንያሁን ትናንት ምሽት በሰጡት መግለጫ በጋዛ እየተካሄደ ያለው የአየር ድብደባ ገና ጅማሮ ነው ብለዋል። የአየር ድብደባው ተጠናክሮ እንደሚቀጥልም አስታውቀዋል። የአሜሪካ የጋራ ግብረ ኃይል ዋና አዛዥ ጄኔራል ቻርልስ ብራውን በበኩሉ ኢራን በጦርነቱ ውስጥ ከመሳተፍ እንድትቆጠብ አሳስበዋል። ኢንዶኔዥያ ዜጎቿን በአስቸኳይ እስራኤልን ለቀው እንዲወጡ አሳስባለች። በእስራኤል ላይ ድንገተኛ ጥቃት የሰነዘረው ሐማስ ከ2007 ጀምሮ ጋዛን በማስተዳደር ላይ ይገኛል። የሐማስ ንቅናቄ በ1987 በኢማም ሼክ አህመድ ያሲን በጋዛ ተመሰረተ። ሐማስ በድፍረት በተመላበት መልኩ ባሳለፍነው ቅዳሜ በእስራኤል ላይ ያደረሰው ጥቃት በጋዛ ሰርጥ ላይ ደም አፋሳሽ አየር ድብደባዎች በጋዛ እንዲፈጸሙ አድርጓል። የሐማስን ጥቃት ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ረጅምና አስቸጋሪ ጦርነት ውስጥ እንድንገባ አድርጎናል ያሉት ሲሆን የእስራኤል የጦር ጀቶች የማያባራ የአየር ድብደባ በእስራኤል እንደሚካሄዱ በር ከፍቷል። ሐማስ በፊልስጤምም እስላማዊ ተቃውሞ እንቅስቃሴን የሚመራ ታጣቂ ቡድን ነው። የሐማስ ቡድን ጋዛ ሰርጥን በማስተዳደር ላይ የሚገኝ ሲሆን 365 ስኩዌር ኪሎ ሜትር ስፋት ያላት ጋዛ ሰርጥ ከ2 ሚሊዮን በላይ ፍልስጤማውያን ይገኙባታል። ሐማስ ጋዛን ማስተዳደር የጀመረው በ2007 እንደ አውሮፓ አቆጣጠር ሲሆን ቡድኑ ጋዛን የተቆጣጠረው ለፕሬዚዳንት መሐመድ አባስ ታማኝ ኃይል ከሆነው ፋታ ጋር ውጊያ ካደረገ በኋላ ነው። የሐማስ ንቅናቄ በፈረንጆቹ 1987 በኢማም ሼክ አህመድ ያሲን እና አጋራቸው በነበሩት አብዱል አዚዝ አውራንቲስ የተመሰረተ ሲሆን እስራኤልን ይቃወማል። በእስራኤል ተጎዱ በሚላቸው የማህበራዊ ደህንነትን ያቀርባል። መሳሪያ የታጠቀ ማንኛውም ፍልስጤማዊ ጦርነትን እንደሚቀላቀል ጥሪ አድርጓል። አሁን ላይ ጦርነቱ በሰባት ግንባሮች ቀጥሎ እየተካሄደ ሲሆን እስራኤል 300 ሺህ ወታደሮችን በምድር ላይ ለሚደረግ ውጊያ አመቻችታለች። ውድ የዩቲዩብ ተከታታዮች ዩቲዩባችን